በካርቶኑ ላይ ከመታየው በፈገግታ የተሞላ ጻን ልጅ በላይ ጣዕሙ ፈገግ ያደርገናል ከልጅ እስካዋቂ ሁላችንም ባንድነት ወደን ተመግበናል የብዙዎቻችን ምርጫ ነው ልጅነታችንን ከማጣፈጥም አልፎ ወዳጅነቱ እስከ ትልቅ እድሜም የዘለቀ እንደሆነ አይካድም አብወለድ ሳንዱች ብስኩት ይህ የአብወለድ ብስኩት ማስታወቂያ እንዳይመስላችሁ እውነት ነው ብዙዎቻችሁ ልጅነታችሁን አጣጥማችሁበታል በያስባለሁና ትጋሩኛላችሁ ለዚህም ነው የዛሬ ፕሮግራሜን ለምን ስሙ ለብዙዎች ኢትዮጵያውያን ጆሮ ቅርብ የሆነ ነገር ግን የኋላ ታሪኩ ለብዙዎቻችን ሩቅ የሆነውን አቦለድን አንስቼ አቦለድን በስም ብቻ ለሚያውቁትና ላጣጣሙት ሁሉ ከነ ታሪኩ ለምን እንዳዲስ አላስተዋውቃቸው በያሰብኩ ስለ አቦለድ አስገራሚውን ፕሮግራም በዛሬው ለት ከመጀመሪያ በፊት እስኪ አንድ ጥያቄ ለብዙዎቻችሁ ላቀርብ ለመሆኑ የራሳችሁ ያክል በቅርብ የምታውቁት አቦለድ ብስኩት ለመሆኑ የት ሀገር የሚመረት ብስኩት እንደሆነ ስንቶቻችሁ ታውቁ ይሆን የምታውቁ ከሆነ ሌላ መረጃ ሳታጣቅሱ ለራሳችሁ ታማኝ ሆናችሁ መረጃውን ብቻ ኮሜንት ላይ አኑሩ መልሱን በዚህ ቪዲዮ በዝርዝር ታገኙታላችሁ አቤል ብርሃኑ የወይኗ ልጅ ነኝ ይህንን ቻናሌን ሰብስክራይብ በማድረግ የደወል ምልክቷን በመጫን በየዕለቱ አነጋጋሪና ለየት ያሉ መረጃዎችን ታገኛላችሁ ወደ ዛሬው ፕሮግራም አለፍኩ አብረን እንከታተለው ለመሆኑ ልጅነታችንን ያጣጣምንበት አቡወለድ ትርጓሜው ምን ይሆን? አቡወለድ አቡ አልወላድ የሚል ቃል ሲሆን ከዚህም ቃል ቀጥተኛ ትርጓሜው የልጆች አባት ወይም the father of the child ሲል ይፈተዋል የጎግል መተርገሚያ። ከአቡወለድ ጀርባ 35,000 ሰራተኞች፣ 40 እህት ምርቶች፣ 80 ሀገራት ላይ የተሰራጨ ግዙፍ የንግድ ሰንሰለት፣ 12 ሀገራት ላይ የተቀመጡ ግዙፍ ፋብሪካዎች ሲገኙ እነዚህ ሁሉ ምንጫቸው አንድ ዓላማና አንድ ቤተሰብ እንደሆነ ስንቶቻችሁ ታውቃላችሁ? ከተወዳጁ የአቡወለድ ብስኩት ፋብሪካ ጀርባ ያለው ግዙፍ ተቋም በአውሮፓውያኑ 1970ዎቹና 80ዎቹ ከዚያ ቀደምም ከሌሎች ተቋማት በመቀበል ያከፋፍል የነበራቸውን ምርቶች እንዲሁም ሌሎችንም በመጨመር በራሱ ፋብሪካ እያመረተ ለተጠቃሚዎቹ ለማከፋፈል የወሰነበት ጊዜ ነበርና ሟለ ንዋዩን ማምረቻ ተቋም መመስረት ላይ እንዳፈሰሰ ታሪኩ ይገልጽልናል። ተዋወቁት። ከዚህ ተወዳጅ ብስኩት አቡወለድ ጀርባ ያለው ግዙፍ ተቋም ኃይል ሳኢድ አናም ግሩፕ ይባላል፣ ወይም ኤችኤስኤ ግሩፕ በመባል ይጠራል። ተቋሙ ጅማሮውን በሀገረ የመን ያደርግ እንጂ በአመታቶች ልዩነት ውስጥ በተለያዩ የአረብ ሀገራት ተስፋፍቷል። ሳውዲ አረቢያ፣ የተባበሩት አረብ ኤሚሬትስ፣ ግብፅ እንዲሁም ወደ ሩቅ ምስራቅ ማሌዥያ፣ ኢንዶኔዥያ እና ወደ አውሮፓ እንግሊዝ በመስፋፋት ቀስ በቀስም ወደ አፍሪካ ብቅ በማለት የናይጄሪያን የኬንያን ተቋማትንም በማከል በርካታ ተጠቃሚዎችንም ከምርቶቻቸው ጋር በዘላቂነት ማስተሳሰር በሚል ዓላማ ወደ ገበያው ተቀላቀሉ። እንዳቀዱትም ይህ እቅዳቸው በትክክልም ስኬታማ ለመሆን የቻለ ይመስላል። ይህንን ለማረጋገጥ ሩቅ መጓዝ ሳይጠበቅብን በሰው ልጅ ልብ ውስጥ ተሰፍተው የግለሰብ ታሪክ አንድ አካል ሆነው ለመዝለቃቸው ምስክር ነው። አሁን የብስኩት ምርታቸው አቡወለድ። አቡወለድ በየመን ተጸንሶ የተወለደ የየመን ብስኩት ነው። በሀገራችን ኢትዮጵያ ብቻ ሳይሆን በበርካታ ሀገራት ተወዳጅም ተመራጭም ብስኩት ሆኖ ታሪኩን ከጻፈ ሰንበት በት ቢልም የትውልድ መተካካት ሳይበግረው በብዙዎች ዘንድ እስካሁንም ተመራጭ ሆኖ ለመገኘት ችሏል። ከአቡወለድ ብስኩት ጀርባ ያለው ይህ ተቋም የምግብ ዱቄት፣ የዘይት፣ የገበታ ቅቤዎች፣ የወተት ተዋጽኦ፣ ጁሶችን፣ የታሸጉ የውሃ ምርቶችን፣ ሳሙናን ጨምሮ በርካታ ምርቶችን ያምርት እንጂ ዓለም ግን የምታውቀው በገናናው ብስኩት አቡወለድ ነው። መግቢያ ላይ አቡወለድን የሚያመርተው ተቋም 40 የተለያዩ የአቡወለድ እህት ምርቶችን እንደሚያመርት ጠቅሼላችሁ ነበር። ከነዚህም መካከል አልፋናር፣ ሐላዋ፣ ጣሂና እንዲሁ አለመዳ፣ አቬና፣ በገርል፣ ቲሾፕ ብስኩት፣ ሉና መዲና፣ ክሪስታል፣ ፒካ፣ ሱፐር ፕላስ፣ ሳባ፣ ጁልየትን ጨምሮ የሚያመርታቸው የተለያዩ የምግብና የጽዳት ምርቶቹ ማለቴ ሲሆን ምናልባትም እነዚህ ምርቶችን አልፎ አልፎ ተጠቅማቸዋቸው የምታውቁ ቢሆንም እርግጠኛ ነኝ የትኛውንም የአቡወለድን ያክል ቦታ በሕይወታችሁ እንደማይኖረው እርግጠኛውን መናገር እችላለሁ። የአቡወለድ አባት ድርጅት የሆነው ኃይል ሳኢድ አናም ግሩፕ ወይም ኤችኤስኤ ግሩፕ የተባለው ድርጅት
አብወለድን አምርቶ ለገበያ በማቅረብ ለገበያ ካስተዋወቀበት ጊዜ ጀምሮ ይሄውና ከሱቅ መደርደሪያ ላይ ሳይጠፋ ለአመታት ሞገሱን እንደተጠበቀ ቆይቷል። ዛሬ በጣምና በተወዳጅነት የሚቀናቀኑት ምርቶች ቢመጡም አሁንም ከመደርደሪያ ላይ ሳይጠፋ በድሮ ሞገሱ ይገኛል። የአብወለድ አምራችና አባት ድርጅት የሆነው ቢሊዮን ዶላሮችን የሚያንቀሳቀሰው ተቋም በሲድ አናም ቤተሰብ የሚተዳደር ሲሆን በአሁኑ ሰዓትም በአለም ላይ ከ92 የሚልቁ ድርጅቶችን በስሩ ሲከፍት የዚህ በረከት ተቋዳሽ የሆነችው አፍሪካ በግብጽ በጅቡቲ ላይ ስራውን በስፋት እየከወነ እንዳለ ሲገልጽ አገራችን ላይም ድርጅቱ ስሩን መስደዱን መረጃዎች አመለክታሉ። ድርጅቱ ጅማሮን ሲያደርግ በአንድ ትንሽ የማከፋፊያ ሱቅ ውስጥ ያደረገ ሲሆን ግዚያው ደግሞ በአውሮፓውያኑ አቆጣጠር በ1938 ነበር። ታዲያ ይቺ ትንሽ የነበረች የማከፋፊያ ሱቅ በአምስት አመታቶች ውስጥ ብቻ ወደ አስመጪና ላኪ ድርጅት መቀየሯ በሀገራችን በአንዳንድ ቦታዎች ላይ ከቤተሰብ ጋር መስራት ያጋጫል ሲባል የምናደምጠው ትክክል ያልሆነ ተለምዷዊ አባባልን ውድቅ አያደርገውም ትላላችሁን? እንግዲህ ዓለምን የዞረውና በጣሙ ተወዳዳሪ ያልተገኘለት ብስኩት ማምረት የጀመረው በወንድማማቾቹ ለዚያውም ከአንድ ትንሽ ሱቅ በተነሳ ሽርክና ነበር። በትንሹ የጀመሩት የንግድ እንቅስቃሴ እመርታም በማሳየቱ በመጨረሻም በአውሮፓውያኑ አቆጣጠር በ1952 ድርጅታቸው ኃይሌ ሳይድ አናም ኤንድ ኮ ሲባል እስካሁንም ድረስ የሚጠቀምበትን ስም በመያዝ በይፋ ተመሰረተ። የአብወለድ አባት ድርጅት እዚህ እስኪደርስ ድረስ በመንገዱ ላይ ወጣ ገባ ሳይገጥመው አላለፈም። በቅርብ አመታቶች ውስጥ ማለትም እንደ አውሮፓውያኑ የዘመን ቀመር አቆጣጠር በ2018 እንኳን በዚህ በኃይል ሳይድ አናም ግሩፕ በተያዘ ቦታ ደን መመንጠር ከሚገባው በላይ ተመንጥሯል ሲባል በርካታ ውርጅብኞች ሲወርዱበት የነበረ ሲሆን ሌሎች ትልልቅ አብረው የሚሰሩ ተቋማትን ጨምሮ የተለያዩ ሀገራትም ሀገራቸው እንዳይደርስ ውላቸው ማቋረጣቸው ተደምጦ ነበር። ይህ የአብወለድ አባት ድርጅት የሆነው ግዙፉና በ10 ቢሊዮን የአሜሪካን ዶላር የሚዘወረው ተቋም ስራውን በሶስት ዘርፎች ከፋፍሎ ይሰራል። አገልግሎት ሰጪ፣ ኢንዱስትሪና ንግድ ይባላሉ ዘርፎቹ። በአገልግሎት ሰጪ ዘርፍ ስር ሚድል ኢስት ሺፒንግ ካምፓኒ፣ ዩናይትድ ኢንሹራንስ፣ የመን ካምፓኒ ፎር አግሪካልቸር ኤንድ ላይቭስቶክ ዴቨሎፕመንት፣ በተለያዩ የትምህርት ተቋማት ኢንጂነሪንግና ሳይንስን የሚያስተምር ዘርፍም ከስሩ አድርጎ ይመራል። በኢንዱስትሪ ዞኑም ስፖንጅና ፕላስቲክ፣ የምግብ ቅቤና ዘይት፣ ሳሙናና የታሸገ ውሃ፣ ሲሚንቶ፣ ስኳር፣ የምንወደውን አብወለድን ጨምሮ ምኑ ቅጡ በሚያስብል ሁኔታ በርካታ ነገሮችን ያቀነባብራል ያመርታል። በንግድ ቀጠናውም ተቋሙ ደግሞ ምስረታው ንግድን ለማከናወን መሆኑን ተከትሎ እስካሁንም ከተለያዩ ግዙፍ ተቋማት ጋር በመቀናጀት የተቀላጠፈ ንግድን ይከውናል። ተቋሙ ራሱ ከሚያመርታቸው በርካታ ምርቶች ሌላ ዓለም አለኝ ከምትላቸው ግዙፍ ዓለም አቀፍ አምራቾች ጋር በጋራ በመሆን ግዢና ሽያጭን በመካከል ሆነው ያሳልጣል። በዚህ ተቋም ከሚከወኑ ግዙፍ የንግድ አገልግሎቶች ውስጥ መኪኖች፣ ኤሌክትሪክ ምርቶች፣ የቤት ዕቃዎች፣ የመድኃኒት፣ የሕክምና ቁሳቁሶችን ጨምሮ በርካታ ነገሮች ተቋሙ ባመቻቸው የንግድ መድረክ ላይ የሚዘወሩ እንቅስቃሴዎች እንደሆኑ ከዌብሳይታቸው ላይ የሚታየው መረጃ ያመለክታል። ከዚሁ ዛሬ ላነሳው ከወደድኩት አብወለድ ብስኩት ጀርባ ባለው ግዙፍ ተቋም ውስጥ አብወለድን ከማምረት ጀምሮ ሌሎችንም ምርቶች በማምረትና ንግዱን በማቀላጠፍ ረገድ ተቋሙ በዓለም ላይ ከ35,000 የሚልቁ ሰራተኞች አሉት። እንግዲህ በየመደብሮቻቸው በተመጣጣኝ ዋጋ የሚገኘው አብወለድ ጀርባ ያለው ግዙፍ ተቋም ይህንን ይመስላል። አብወለድ ማለት አቡ አል ዋላድ ማለት ነው። ዲ ፋዘር ኦፍ ደ ቻይልድ ወይም የልጆች አባት ሲል ይፈተዋል የጎግል መተርገሚያ። እንግዲህ ልጅነታችንን ያጣጣምንበት በየሱቁ መደርደሪያ ላይ የሚገኘው ያ በልጅነታችን ተቋድሰን የበላነው ገንዘብ ስናገኝ ካርቶኑን ሙሉ፣ ገንዘባችን ጎደል ያለ ጊዜ ደግሞ ከካርቶን ውስጥ ከሚገኙ ሁለት ላስቲኮች አንዱን ላስቲክ የበላንበት ጊዜ ዛሬም ድሮ ብለን ልንተርከው፣ እኛም አድገን ጥንት ብለን የምንተርከው ትናንትናን የሚያስታውሱ ብዙ ትዝታዎችን ከጣሉልን፣ በተለይም በዘጠናዎቹ ያደግን ሁላችንም ልጆች ወደኋላ መለስ ስንል ልጅነታችን ውስጥ ከማናጣው ነገር አንዱ ሆኖ ተጽፏል። አቡ አል ዋላድ በትክክለኛ ስሙ ወይም አብወለድ የጀርባ ታሪኩ እንግዲህ ይህንን ይመስላል። ስላደመጣችሁ አመሰግንኩ። በነገው ዕለት በሌላ ፕሮግራም ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።